ሰላም ውድ ቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ አዲስና በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። የዚህም ቪዲዮ ርዕስ እንዴት ነው ዶላር ከማስተርካርዳችሁ ወደ ባይናንስ መላክ የምትችሉት የሚለውን ቪዲዮ አሳያችኋለሁ። ከዚህ በፊት በነበረው ቪዲዮ ከባይናንስ ወደ ማስተርካርዳችሁ እንዴት ነው ብር የምናስገባው የሚለውን አይተናል። አሁን ደግሞ ከማስተርካርዳችሁ ወደ ባይናንስ መመለስ የሚለውን እናያለን ማለት ነው። ስለዚህ እዚህ ጋር ይህን ቪዲዮ ለመከታተልና ፕሮሰሶቹን ለማየት ከዚህ በፊት ያሉትን ቅድመ ቪዲዮዎች ማየት አለባችሁ። እነሱንም ሊንካቸውን ዲስክሪፕሽን ላይ አስቀምጥላችኋለሁ። እነሱን እንዳለ ካያችሁ በኋላ ወደዚህ መመለስ ትችላላችሁ። ምክንያቱም ተከታታይነት ያላቸው ቪዲዮዎች ስለሆኑ ስብላችሁ እዚህ ጋር መታችሁ ካያችሁ ግራ ነው የምትጋቡት። ስለዚህ እነዛን አይታችሁ ደግሞ ስትመጡ ሴንስ ይሰጣችኋል። ሙሉ ፓኬጁን ካያችሁት ደግሞ በጣም ተጠቃሚ ነው የምትሆኑት። ምክንያቱም በአጠቃላይ ይሄ ተከታታይ ቪዲዮዎች የሚያሳዩት ምንድነው እንዴት ከኢትዮጵያ ባንክ ብር አውጥተን ወደ ማስተርካርዳችን እናስገባለን፣ ከማስተርካርድ ደግሞ ያለውን ብር አውጥተን እንዴት ወደ ኢትዮጵያ ባንክ እናስገባለን የሚለውን ነው የምናየው። ስለዚህ ይሄ ደግሞ ለእኛ ለኢትዮጵያውያኖች በጣም ጥቅም እንዳለውና እንደሚያስፈልግ ሁላችን ስለምናውቅ መከታተል አለብን ማለት ነው። ስለዚህ ሌላ ምንም ወሬ ሳላወራ ቀጥታ ወደ ቪዲዮ እንሂድ። ኦኬ፣ ወደ ቪዲዮ ከመግባታችን በፊት ማሳያችሁን ፕሮሰስ ለመከተል እዚህ ቪዲዮ ላይ ማሳያችሁን ፕሮሰስ ለመከተል የሚያስፈልጋችሁ ነገሮች አንድ ባንድ አሁን እነግራችኋለሁ። እነሱን ካሟላችሁ በኋላ ቪዲዮ ፕሌይ ብላችሁ ቀጥታ ማድረገውን እያደረጋችሁ መከተል ትችላላችሁ። ስለዚህ አንደኛ የሚያስፈልጋችሁ ኢንተርኔት ኮኔክሽን ነው። የማይቆራረጥ አሪፍ የሆነ ስቴብል የሆነ ኢንተርኔት ኮኔክሽን ያስፈልጋችኋል። በሁለተኛ ደረጃነት ስልክ ያስፈልጋችኋል። ይሄ ያው ሁለቱ ሁሌ የማይቀሩ ነገሮች ናቸው፣ ኢንተርኔትና ስልክ። በሶስተኛ ደረጃነት ባይናንስ አካውንት ያስፈልጋችኋል። ባይናንስ አካውንት ግድ ነው። ከዚህ በኋላ በአጠቃላይ ብር ከኢትዮጵያ ባንኮች አውጥታችሁ ማስተርካርድ ላይ ለመክተት በዛው ልክ ደግሞ ማስተርካርዳችሁ ላይ ያለውን ብር አውጥታችሁ ወደ ኢትዮጵያ ባንካችሁ ላይ ለመክተት ባይናንስ ያስፈልጋችኋል። ስለዚህ ባይናንስ አካውንት ግዴታ ሊኖራችሁ ይገባል። ባይናንስ አካውንት ለሌላችሁ ሰዎች ከዚህ በፊት የሰራሁት እንዴት ኢትዮጵያ ውስጥ ሆናችሁ ባይናንስ አካውንት ማውጣት ትችላላችሁ የሚል ቪዲዮ ሰርቻለሁ። የእሱን ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ማየት እንዳትረሱ ወደዚህ ቪዲዮ ከመምጣታችሁ በፊት ማለት ነው። ከዛ ቀጣይ ደግሞ የሚያስፈልጋችሁ ማስተርካርድ ያስፈልጋችኋል። ይህ ዋንደው ኢትዮጵያ ዓለም አቀፍ የሚሰራ ማስተርካርድ ያስፈልጋችኋል። እሱንም እንዴት ዓለም አቀፍ የሚሰራ ማስተርካርድ ማውጣት እንደምትችሉ የሚገልጽ ቪዲዮ ከዚህ በፊት ሰርቻለሁ። ስለዚህ እሱንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ቪዲዮ አይታችሁ ወደዚህ እንድትመለሱ በአክብሮት ጠይቃችሁ። ከዛ በቀጣይነት ደግሞ በባለፈው ቪዲዮ ምን አይተን ነበረ? ከእንዴት ነው ከባይናንስ ወደ ማስተርካርዳችን ብር የምንልከው የሚል ቪዲዮ አይተናል። እሱንም ማየት እንዳትረሱ። ስለዚህ በአጠቃላይ እዚህ ጋር የማሳያችሁ ፕሮሰሶች ለመከታተል አብራችሁን ለመጓዝ የሚያስፈልጋችሁ ቅድመ ቪዲዮዎች ሊንካቸውን ዲስክሪፕሽን ላይ አስቀምጬላችኋለሁ። ስለዚህ አንድ ባንድ ሁሉንም አይታችሁ ከጨረሳችሁ በኋላ ወደዚህ ቪዲዮ መታችሁ አብራችሁን መከታተል ትችላላችሁ። ስለዚህ ሁሉንም አሁን ያልኳችሁ ነገሮች ያሟላችሁ ሰዎች ቀጥታ ወደ ቪዲዮ እንገባለን ማለት ነው። ወደ ፕሮሰሱ እንገባለን። ስለዚህ የመጀመሪያው ምንድነው ማለት ነው? ፓይፕል ላይ እንመጣለን። ፓይፕል ማለት የማስተርካርዱን ፕሮቫይድ የሚያደርግላችሁ ካምፓኒ ነው። ገባችኋል? ስለዚህ ፓይፕላችሁ ላይ ትመጡና እዚህ ላይ ብር መኖር አለመኖሩ ቼክ ታደርጋላችሁ። ያው ብር ሊኖራችሁ ይገባል። ምክንያቱም እዚህ ላይ ያለውን ብር ነው ማስተርካርዳችሁ ላይ ያለውን ብር ነው አይደል ወደ ባይናንስ የምንልከው። ስለዚህ ብር መኖር አለመኖሩን ማረጋገጥ አለባችሁ። እንደምታዩት እኔ ማስተርካርዴ ላይ 26.18 ዶላር አለ። ስለዚህ ይህንን ወደ የት ነው የምልከው? ወደ ባይናንስ ነው የምልከው ማለት ነው። ስለዚህ ቀጣይም ደግሞ ማድረገው ባይናንስ አካውንት ላይ እመጣና ባይናንስ የሚለውን ነካውና እስከሚከፍት ጠብቃለሁ ማለት ነው። ከከፈተልኝ በኋላ ምንድነው ማድረገው? ከታች ዋሌት የሚል አለ። አይነሽታ አይደለ? ከታች በኩል ዋሌት የሚል አለ። እሱን ትነካላችሁ። አንድ ባንድ እንዳትረሱ። እሺ፣ ማድረገው የምነካው ነገር በጣም ፎከስ ያደርጋችሁ ተከተሉ። እዚህ ጋር አንድ ነገር ከተሳሳታችሁ ብሩ ይከልታል። ስለዚህ አንድ ባንድ እያንዳንዱ ማድረጋት ነገር በጥሞና ተከታተሉ። ዋሌት የሚለው ከለቃችሁ በኋላ ምንድነው ብታረጉት ከላይ እንደምታዩት ስፖት አንድ የሚል አለ።
ስፖት ፈንዲንግ ኦቨር እንዳለ። ስለዚህ ስፖት ላይ መሆኑን ቼክ አድርጉ። ስፖት ላይ ከሆነ በኋላ ዲፖዚት እና ዊዝድሮ ይላል። ስለዚህ ዲፖዚት የሚለውን ትነካላችሁ። ዲፖዚት የሚለውን ስትነኩት እነዚህ ነገሮች ይደረደራሉ። ስለዚህ እናንተ ምንድነው የምታደርጉት? USDT የሚለውን ትነካላችሁ ማለት ነው። አያችሁት አይደለ? USDT የሚለውን ትነካላችሁ። USDT የሚለውን ከነካችሁት በኋላ የመጀመሪያው ይሄ BNB ስማርት ቼን BEP 20 ይላል አይደል? እሱን ነው የምትነኩት። ሌላ ነገር ከነካችሁ ብራችሁ ይቀንጣል። $1000 የሚሆን $20 የሚሆን ምን አታገኙም ከዛ በኋላ። ስለዚህ የምትነኩት የትኛው ነው? BNB ስማርት ቼን BEP 20 የሚለውን ትነካላችሁ ማለት ነው። እሱ ስትነኩት እንደዚህ አይነት ፔጅ ዲስፕሌይ ያደርግላችኋል። ስለዚህ እናንተ የቱ ጋር ነው የምትሄዱት? ዋሌት አድረስ የሚለው ይታያችኋል። 0x5e44300a ምናምን እያለ የሚቀጥለው አለ አይደል? እሱ ጋር ነው የምትሄዱት። እሱ ጋር አሁን ኮፒ ስታደርጉ አንድ የምነግራችሁ ነገር ከጎኑ እንደምታዩት የሆነ የኮፒ ምልክት አለ አይደል? የሆነ ስኩዌር የሚመስል ነገር አለ፣ ሁለት ስኩዌሮች። እሱን ነው የምትነኩት እንጂ እናንተ ራሳችሁ ማኑዋሊ ጨናችሁት ምናምን ኮፒ እንዳታደርጉ። ምክንያቱም እንደምታዩት ከዚህ ውስጥ አንድ ፊደል ከረሳችሁ ብሩ ወደ ሌላ ቦታ ነው የሚገባው። በስነ ስርዓት ኮፒ ማድረጋችሁ ቼክ አድርጉ። ስለዚህ ይሄን ከነካችሁ ሙሉ ኮፒ የሚያደርግላችሁ ዋሌት አድረስ ኮፒ የሚል ኦፕሽን ሲመጣ ይታያችኋል አይደል? ስለዚህ ኮፒ ተደርጓል ማለት ነው። አሁን ይሄን ካደረጋችሁ በኋላ ወደ ኋላ ተመለሱና ፓይፕላችሁ ላይ ግቡና ምን ነው የምትሉት? ቶፕ አፕ እና ሴንድ የሚል አለ አይደለ? አሁን ሴንድ የሚለው ነው። ሴንድ የሚለው ስትነኩ ሶስት ኦፕሽኖች ያመጣላችኋል። የመጀመሪያው ፓይፕል ትራንስፈር ነው፣ ከፓይፕል ወደ ፓይፕል ለመላክ ነው። ሁለተኛው ደግሞ ኢንተርናሽናል ትራንስፈር ነው፣ ወደ ሌላ ሀገሮች ወደ ሌላ ባንኮች ምናምን ለመላክ ስትፈልጉ ነው። ሶስተኛው ደግሞ ብሎክቼን ትራንስፈር ይላል። አሁን እኛ የምንፈልገው የትኛው ነው? ብሎክቼን ትራንስፈር የሚለው ነው የምንፈልገው። ሴንድ መኒ ቱ ባይናንስ ማልቼን ይላችሁ። ወደ ባይናንስ ቀጥታ ብር መላክ ከፈለጋችሁ ሶስተኛው ነው የምትነኩት። የትኛው? ብሎክቼን ትራንስፈር የሚለው ስትነኩት ሴንድ ፈንድ ቱ ዩር ክሪፕቶ ዋሌት ምናምን ይመጣል። ዝም ብላችሁ ኮንቲኒው ችግር የለውም ስትሉት ፔጅ ይከፍታል። አንድ ፔጅ። አሁን ፔጁ ላይ ነው የሚላችሁ ክሪፕቶ ዲፖዚት አድረስ ያላችሁ። አድረሳችሁን ዋሌት አድረሱን አስቀምጡ ወይ ደግሞ ጻፉ ያላችሁ። እኛ ደግሞ ቅድም ባይናንስ ሄደን ኮፒ አድርገናል። ስለዚህ ኮፒ አድርጋችሁት መጣችሁ ፔስታ በያችሁ አይደል? ፔስት ስታደርጉ እንደምታዩት 0x5e44 ምናምን የሚለው እዛ ባይናንስ ላይ ኮፒ አድርገነው መጥቶ ፔስት አድርጎልናል። አሁን እዚህ ጋር ዩሴንድ የሚለው ላይ ያለችው ዩሴንድ ብሎ USD አስቀምጧል። ስለዚህ እኔ እዚህ ጋር መላክ የምፈልገው 26 ነው አይደለ? 26 ነው ያለኛ። ስለዚህ 26 እልካለሁ። ስንት ይደርሰኛል? 25.55 USDT ይደርሰኛል። ገባችሁ አይደለ? ስንት ላኩኝ? 26 USD ልኬ ባይናንስ ላይ ግን የሚገባው 25.55 ይገባል ማለት ነው። ስለዚህ ይህን በደንብ ካረጋገጣችሁ በኋላ ኔክስት ትሉታላችሁ። ኔክስት ስትሉት ኒክኔም ጻፉ እያላችሁ ነው። ይሄን ያህል ማተር አያደርግም። እኔ ዝም ብዬ የራሴን ጽፋለሁ። እናንተም የራሳችሁን ኒክኔም ጻፉ፣ የቤት ስም፣ ቅጽል ስም ምናምን ጻፉ። እዛ ኔክስት ሆነ ስትሉት አሁን ፋይናላይዝ አድርጎ ሁሉን ነገር አምጥቶላችኋል። በአንድ ፔጅ ዘርዝሮላችኋል። ክሪፕቶ ዲፖዚት አድረሱን ቼክ አድርጉ እያላችሁ ነው። ይሄን ማኑዋሊ ኮፒ ሳይሆን ያደረግነው ያቺ ቦክሷን ነክተን ስለሆነ አይሳሳትም። ስለዚህ ይሄኛው መፍራት የለባችሁም። ግን ማኑዋሊ ኮፒ ካደረጋችሁ እናንተ ድራግ ድሮፕ አድርጋችሁ እያንዳንዱን መርጣችሁ ሁሉንም ማርክ አድርጋችሁ ኮፒ ካደረጋችሁ በደንብ ቼክ ማድረግ አለባችሁ። እንዳልኳችሁ አንድ ፊደል ከተሳሳታችሁ አሁን ለምሳሌ እንበልና የመጨረሻውን ሲ ብትረሱ ወደ ሌላ ቦታ ይገባል፣ እናንተ ጋር ብሩ አይገባም፣ ቀለተ አይመለስም ብሩ ከዛ በኋላ። ስለዚህ ይህንን አድረሱ ትክክል መሆኑን ቼክ አድርጉ። ከዛ ዲቴልስ ጋር ስትመጡ ዩ ሴንድ $26 እየላካችሁ ነው። እናንተ ባይናንስ ላይ የሚደርሳችሁ ወደ የምትልኩለት ሰው የሚደርሰው 25.55 USDT የሚደርሰው እያላችሁ ነው። ሬቱን አስቀምጦላችኋል። 1 USD 0.983 USDT ነው ብሎ አስቀምጦላችኋል። ፊ የለውም፣ የትራንዛክሽን ፊ የለውም። ስለዚህ በአጠቃላይ ኒክኔም ምናምን ኤቭሪቲንግ አስቀምጦላችኋል። ከዛን እንደምትሉት ሴንድ ማለት ነው። ሴንድ ስትሉት ፕሮሰስ እያደረገ ነው። ሰክሰስ አለቀ። በሰከንድ ውስጥ ከማስተርካርዳችሁ ወጥቶ ወደ ባይናንስ ላከው ማለት ነው። ስለዚህ አሁን ባኮምብ ነው። ኦኬ ባኮምብ ሪፍሬሽ ባደረገው ብሩ ከአካውንት ላይ ቀንሶታል። እንደምታዩት 18 ሳንቲም ብቻ ነው የቀረኝ ማለት ነው። አሁን ደግሞ እስቲ ባይናንስ ላይ እንሂድና ብሩ መግባት አለ መግባቱን ቼክ እናድርግ። ኦኬ እንደምታዩት 25.8
$78 ባይናንስ አካውንቴ ላይ ገብቷል ማለት ነው። ስለዚህ ሰክሰስፉሊ ማስተርካርዳችን ላይ ያለውን ብር ወይ ዶላር አውጥተን ባይናንሳችን ላይ ከተናል። ጨረስን ማለት ነው። ከዚህ በኋላ የምትጠበቅባችሁ ከፈለጋችሁ ይሄን ብር ወደ ኢትዮጵያ ባንክ መላክ ትችላላችሁ። ካልፈለጋችሁ ደግሞ እዚህ ማቆየት ትችላላችሁ። ቢትኮይን መግዛት ትችላላችሁ። የፈለጋችሁትን ነገር ማርክ ትችላላችሁ በዚህ ብር። ስለዚህ ለዛሬ የነበረን ቪዲዮ ይሄን ይመስላል ማለት ነው። በአጭሩ ሰምራይዝ ስናደርገው ደግሞ ስንጠቀልለው በዚህ ቪዲዮ ያየነው ምንድነው? እንዴት ነው ከማስተርካርዳችን ዶላር አውጥተን ወደ ባይናንስ አካውንታችን የምንልከው የሚለውን አይተናል ማለት ነው። ስለዚህ ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ጥያቄያችሁን አስቀምጡልኝ፣ እኔ በፍጥነት መልስላችኋለሁ። ቪዲዮ ከተመቻችሁ ደግሞ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ምክንያቱም እኔ ይሄን ቪዲዮ ለመስራት ብዙ ጊዜ ፈጅቻለሁ። ስለዚህ እናንተ የሚጠበቅባችሁ ቪዲዮ ከተመቻችሁና ከረዳችሁ ላይክ፣ ሼር እና ሰብስክራይብ ማድረጓን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። ቻው። Hard to breathe, but that's alright. Hush.